ከባንክ ስርዓት ጋር ኢትዮጵያ ውስጥ ያለው ችግር ጥቂቶች ብልጦች የገባቸው የሚዘርፉበት አብዛኛው የሚዘረፍበት ስርዓት ነው። ለምሳሌ አንድ ሰው መዘጋጃ ቤት ሄዶ በሆነ ስም ቦታ ይወስዳል። በሊዝም ይሁን በፈለገው ነገር ቦታ ከወሰደ በኋላ ካለምንም ችግር ባንክ ሄዶ ብር ይወስዳል። ፎቁን ይገነባል። መሬት ወስዶ ፎቅ የገነባበት ገንዘብ 100 ሚሊዮን ቢሆን ምሳሌ ነው ቢሆን ያ ሰውዬ ካለጥርጥር ፎቁን አስይዞ 300 400 ሚሊዮን ከባንክ ይበደራል። የተሸጠ ፎቅ ነው ታሽጣ ዘረዲ በጥፎ ወስዷል ገንዘብ። ያን ገንዘብ ወይ ዱባይ ቤት ገዝቶበታል ወይ ሬንጅ ሮቨር ገዝቶበታል ባንክ በሆነ ጊዜ ሸጣዋለው ሐራጅናን በሚልበት ሰዓት ያወጣበት ወጪ ማያገኙ። ይሄ ነው ኢትዮጵያ ሀብታምነት መንገድ። ይሄ ነው የኢትዮጵያ ሀብታምነት ፈጠር አይደለም። የኢትዮጵያ ሀብታምነት ኮኔክሽን ነው። ባለስልጣን ኪስ ውስጥ እየገቡ መዝረፍ ነው። እያንዳንዱ ሀብታም የራሱ ባለስልጣን ጀሌ አለው ኤጀንት አለው ባንክ አምጣም ይልበት መሄድ አምጣም ይልበት። ከዚህ ካልወጣን ይሄ ነገር አንቀይረው። አንዳንድ ሀገር ሀብታም ማለት የሀገር ምሰሶ ነው። ሀብታም ማለት ለመንግስት ፖሊሲ በጣም ያስጠና ሐሳብ የሚያመጣ የተቸገሩ የሚያገዝ ምናምን ነው። በእኛ እንደዛ አይደለም። ተለጥፎን ያለው እያንዳንዱ ቦታ ላይ መሬት ዝም ብሎ ሐሳብና ገንዘብ ስላለው ሰው ያገኛል። ኢትዮጵያ ውስጥ አያገኘም እኮ ኮኔክሽን ይፈልጋል። ኬስ ሰፈርነ ምናምን ተብሎ ነው የሚሰጠው። ይህን ካላስተካከል የበለጸገ ሀገር አንፈጥርም። የበለጸገ ሀገር ካልፈጠርም ደግሞ ጦርነቱም አይቀርም ጭቅጭቁም አይቀርም። ብዙ ሀገራት አድርገዋል። እኛ እንድናደርግ ከፈለግን መጀመሪያ ባለስልጣኖች ተብለን ኃላፊነት የወሰን ሰዎች ሌብነት የምንጠላ ሁሉም ዜጋ በእኩል ለማገልገል ዝግጁ ይሆን አይዲያ ያላቸው ሰዎችን ኢንከሬጅ ማድረግ በጣም ኢምፖርታንት መሆኑን የምናምን መሆን አለብን እንጂ ዝም ብሎ ኮንትራክት እየተወሰደ ከዛ ደግሞ ገንዘብ አልረዳም መንግስት የትኛው መንገድ ነው? አሁን ያስቆምነው እኮ በዚህ 2-3 ዓመት ያስቆምነው እንጂ ሽሮ ፈሰስ እየተባለ አስፋልት ተብሎ ኢትዮጵያ ውስጥ አታቁም እንዴ? በየክፍለ ሀገሩ ያለውን ችግር አመድ ብር ካፈሰስን በኋላ ለምን ኮንትራክተሩ ቢቀበለው ይሄንን ስራ? ይሄ ነገር ጥሩ አይደለም እኮ ሀገር ይጎዳል። ለምን አይልም? ለምን ሽሮ ፈሰስ የሚባል ነገር ከኢትዮጵያ ጫፍ ጫፍ ሁሉ ቦታ ዩኒፎርም አልሆነም? አንዳንድ ቦታ እኮ ኮንክሪት አስፋልት እንጂ አይፈቀድም። ትክክል አይደለም እንደዚህ አይነት ነገር። መልሰን አሁን የምንገነባቸው አሁን አማራ ክልል መልሰን የምንገነባቸው አስፋልቶች በጣም ብዙ ናቸው የውሸት ስለነበሩ እና ከተማና መሰረተ ልማት ትንሽ ሲሪየስ የሆነ ነገር ማየት ያስፈልጋል። ሌብነቱ በጣም ሰፊ ነው። ማጭበርበር ሰፊ ነው። ኮኔክሽኑ ሰፊ ነው። እንደ መንግስትም ያደርጋቸዋል። ባይዘ ሰዎቹ ቀላል አይደሉም። ሚዲያ ያላቸው ሶሻል ሚዲያ ያላቸው ምናምን ነገሮች ናቸው። እነዚህን አይ ቱ አይ ተጋፍጠን ማስተካከል ይኖርብናል። አለበለዚያ በጣም አደገኛ ነገር ነው የሚፈጠረው እዛ አካባቢ እና ከተማና መሰረተ ልማት እነዚህን ጉዳዮች